ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ አብረን የእግዚአብሔርን ቃል በምናጠናበት በዚህ ክፍለ ጊዜያችን ከመጽሐፍ ቅዱሳችን የማርቆስ ወንጌልን እያጠናን እንገኛለን። ይህ የጥናታችን ቀጣይ ክፍል ይሆናል። በዚህ ጥናታችን ታምራቶች በሐይቅ ዙሪያ በሚል ርዕስ ያለውን ክፍል የምንመለከት ሲሆን እግዚአብሔር እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ስለረዳህን፣ ስላገዝከን፣ ቃልህ እንድናጠና ደግሞ ይህንን እድል ስለሰጠህን ተመስገን። አሁንም በምናጠናው ቃልህ እንድታስተምረን እንድትመክረን ጌታ ሆይ ኃይልን ገልጠህ ስታሳየን በአንተ መታመን እንዲሆንልን እንጸልያለን። ስለ ሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ እዚህ ላይ እንደምንመለከተው በማርቆስ ወንጌል ምዕራፍ 5 ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ የፈወሰውን በመቃብር ስፍራ የነበረውን ሰው የተናገረውን ጥቅስ ነው የምናገኘው። እንደ መሪ ጥቅሳችን እናየዋለን። ወደ ቤት ሂድ፣ ለዘመዶች ጌታ ምን ያህል ታላቅ እንዳደረገልህ ያሳየህን ምሕረት ንገራቸው ብሎት ነበር ጌታችን ኢየሱስ ክርስቶስ። እንግዲህ ለመግቢያ ያህል እንዲሆነን በዚህ በሐይቅ ዙሪያ የተደረጉ ታምራቶች የሚለውን ጥናታችንን ስናጠና ይህ ሐይቅ የገሊላ ባህር በመባል የሚታወቅ ነው። የጥብርዴዎስ ባህር ተብሎ የሚጠራ ነው። እንደገና የገሊላ ባህር በመባልም ይታወቃል። የተለያዩ ክልሎችን የሚያዋስን ነው። ዲካፖሊስ ወይም 10 ከተሞች የተባሉትን እንደዚሁም ደግሞ በአቅራቢያ ያሉትን ሌሎች ክልሎች ያዋስናል። ይህ ሐይቅና በአቅራቢያ ያሉ ከተሞች ጌታችን ኢየሱስ ክርስቶስ ያከናወናቸውን በርካታ ተግባራት የፈጸመባቸው ስፍራዎች ሆነው እናገኛቸዋለን። እንግዲህ እዚህ በካርታው ላይ እንደምናየው ቅፍርናውም አለ፣ ጋዳራ የተባለው ስፍራም አለ። የሐይቁ ወደ ሰሜን ያለው ክፍል ቅፍርናውም ነው። ደግሞም እንደገና በጋዳራ በኩል ያለው እንመለከታለን በስተቀኝ። በስተግራ ደግሞ ናዝሬት ከተማ ጌታችን ያደገበት ከተማ እንደሆነ ደግሞ እናስተውላለን። እንግዲህ ጌታችን ኢየሱስ ክርስቶስ ያደረጋቸውን ጉዞዎች ስንመለከት ማርቆስ በተለመደው ልምምዱ ከጋዳራ ሐይቅ ዳርቻ ወደ ቅፍርናሆም ከዚያም እንደገና ወደ ናዝሬት ጌታችን ኢየሱስ ክርስቶስ እንዴት በፍጥነት እንደተጓዘ ያሳየናል። ከዚያም ሐይቁን ድጋሚ ተሻግሮ ደግሞ ወደ ሌላ ገለልተኛ ስፍራ እንዴት እንደደረሰ ነው እንግዲህ የሚያስቃኘን። ስለዚህ በማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ ምዕራፍ 6 ቁጥር 52 ያለውን ክፍል ስናጠና በዚህ በካርታው ላይ እንደምናየው በእነዚህ አካባቢዎች ዙሪያ ነው እንግዲህ ጌታችን ኢየሱስ ክርስቶስ እንቅስቃሴ ሲያደርግ የምናየው። በእያንዳንዱ ደረጃ ጌታችን ኢየሱስ ክርስቶስ የተለያዩ ተግዳሮቶች ገጥሞት ነበር። በእነሱም ላይ ደግሞ ድልን እንደተቀዳጀ እንመለከታለን። እስቲ የመጀመሪያ የምንመለከተው ገና ከቅፍርናሆም አካባቢ ባህሩን ወይም ደግሞ ገሊላን ተሻግረው በሚሄዱበት ጊዜ የገጠማቸውን የመጀመሪያ ተግዳሮት ነው። ይህ ደግሞ የማዕበል ተግዳሮት ነበር። እንዴት ማዕበሉ እንዳሸነፉ በማርቆስ ወንጌል ምዕራፍ 4 ከቁጥር 35 41 ላይ የምናነብ ይሆናል። በመቀጠል ደግሞ የተጓዙት ወዴት ነው ያለን እንደሆነ ወደ ጋዳራ አካባቢ እንደሄዱ፣ በዛ ደግሞ አንድ በአጋንንት ጭፍሮች ተይዞ የነበረ ሰውን እንዴት ጌታችን ኢየሱስ ክርስቶስ እንደፈወሰ እና ያንንም ተግዳሮት እንዴት እንዳሸነፈ በማርቆስ ወንጌል ምዕራፍ 5 ከቁጥር 1 እስከ 20 ላይ የምናነብ ሲሆን በመቀጠል ደግሞ እንደገና ከዛ ሲገፉት ተመልሶ ጌታችን ኢየሱስ ክርስቶስ የሄደበትን እንመለከታለን። በዛም ደግሞ በሄደበት በቅፍርናሆም አካባቢ እንዴት የተለያዩ በበሽታ ተይዘው የነበሩ በሞትም ጭምር ጌታችን ኢየሱስ ክርስቶስ እንዴት እንዳዳናቸው እናያለን። ከዛ ነው እንግዲህ ወደ ተቃውሞና ፈተናዎችን ወደ ተጋጠመበት ወዳደገበቱ ወደ ናዝሬት የሄደው። በመጨረሻ ደግሞ እንደገና አሁንም ሐይቁን ይሻገርና ከደቀ መዛሙርቱ ጋር አለማስተዋላቸው የፈጠረውን ነገር እያነሳ ከነሱ ጋር የተነጋገረውን የንግግር ልውውጥ እናያለን። እንግዲህ እነዚህን አንድ አምስት ጉዞዎች ነው እዚህ በካርታው ላይ ስናየው በደንብ
መረዳት እንችላለን። ምን ያህል ከአንድ ነጥብ ወደ ሌላ ነጥብ ቶሎ ቶሎ እንቅስቃሴ እንደተደረገ ለማየት ያስቃኝናል። እንግዲህ በቅድሚያ ማዕበሉን ማሸነፍ የሚለውን ሐሳብ ነው የምንመለከተው። ጌታችን ኢየሱስ ክርስቶስ በቅድሚያ የተጋጠመው ችግር የማዕበል ችግር ነበር። ጌታችን ኢየሱስ ክርስቶስ አድቃሚ ቀን ከዋለ በኋላ ወደ ሐይቁ ማዶ ሲሻገሩ ጌታችን ኢየሱስ ክርስቶስ እንቅልፍ ወስዶት እንደነበር እዚህ ጋር እናነባለን። ማርቆስ 4 35 እስከ 36 ያ ቀን በመሸ ጊዜ ይላል ወደ ማዶ እንሻገር አላቸው። እነርሱ ሕዝቡን ትተው በጀልባ ውስጥ እንዳለ በያዙት በዚያው ይዘውት ሄዱ። ሌሎችም ጀልባዎች አብረው ነበሩ። በዚህ ጊዜ ኃይለኛ አውሎ ነፋስ ተነሳ። ማዕበሉም ውሃ እስኪሞላት ድረስ ጀልባዋን ያናውጣት ጀመር። ኢየሱስ ግን ትራስ ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰው መምህር ሆይ ስናልቅ አይገድህምን አሉት ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ሲጓዝ ውሎ ከነሱ ጋር በነበረው ብዙ ሰፊ አገልግሎት ቆይታ ደክሞ ተኝቶ እንደነበር እንመለከታለን። የተጓዙበትን ጀልባ እንግዲህ አደጋ ላይ የጣለ ኃይለኛ ነፋስም እንደተነሳ እዚህ ጋር እናነባለን። ደቀ መዛሙርቱ ኢየሱስን ቀስቅሰው ነፋሱን በእርጋታ ጸጥ ጌታችን ሲያደርገውም ደግሞ እንመለከታለን። በተለይ ከቁጥር 38 ጀምረን ስናነብሳለን እንደዚህ ነው የሚለው፣ ኢየሱስ ተንተርሶ ተኝቶ ነበር ይልና 39 እርሱም ተነስቶ ነፋሱን ገሰጸው፣ ባህሩንም ጸጥ ረጭ በላለው። ነፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱንም ስለምን እንዲፈራችሁ እስከዚህ እምነት የላችሁ ምን አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ነፋሱም ሞገዱም የሚታዘዙለት ይህ ማን ነው ብለው ጠየቁ ይላል። እንግዲህ ይህ ክፍል ከእግዚአብሔር ዘንድ ላለው መገለጥ የተለመደን ንድፍ የሚከተል ሆኖ እናገኘዋለን። በመጀመሪያ እንግዲህ የእግዚአብሔርን ኃይል ማሳያ ሆኖ የተገለጠውን ነገር እናያለን። በመቀጠል ደግሞ የሰውን ፍርሃት ያመጣውን ነገር እናያለን። ቀጥሎ ደግሞ ጌታችን አትጨነቁ የሚለውን መልእክት ሲሰጥ እናያለን። ከዛም ደግሞ መልእክት እግዚአብሔር ሲሰጥ እናይ እና በመጨረሻ የሰውን ምላሽ እናገኛለን። እንግዲህ በማርቆስ ወንጌል ምዕራፍ 4 ከቁጥር 40 እስከ 41 በመጀመሪያ ባህሩንም ዝም ጸጥ በል ብሎ ጌታችን እንዴት እንዳዘዘው እንመለከታለን። ይህ የእሱ ኃይል ማሳያ ነው። እንደገና ደግሞ ያ ነገር ደግሞ በደቀ መዛሙርቱ ዘንድ በታላቅ ፍርሃት እንዲዋጡ እንዳደረጋቸው እናያለን። ቀጥሎም ጌታችን ኢየሱስ ክርስቶስ ስለምን ፈራችሁ በማለት ሲጠይቃቸው የምንመለከተው ይሆናል። ቀጥሎ የሰው ምላሽ ደግሞ ይኸውም ይሄ ማን ነው ብለው በመደነቅ ጥያቄያቸውን ሲያቀርቡ እንመለከታለን። እንግዲህ ከዚህ ክፍል የምናየው ትልቁ ነገር ምንድን ነው ካለን ጌታችን ኢየሱስ ክርስቶስ በዛ ወጀብ ተኝቶ ከዛም ተነስቶ ሲገስጽና ሲያሻግራቸው የእሱን ኃይል የእሱን ጉልበት ለነሱ የገለጠበትን ነገር እናያለን። ከዚህ ብዙ መማር እንችላለን እኔና እናንተ። በእውነት በሕይወታችን ጌታ ኢየሱስ ክርስቶስን ይዘን በወጀቡ ላይ በታንኳይቱ ስንጓሳለ እሱ የማዕበሉ ጌታ ከኛ ጋር እንዳለ በማወቅ በመረጋጋት በማረፍ ሕይወታችንን እንድንኖር የሚጋብዘን ነው። ጌታችን በመርከቡ ላይ እስካለ ድረስ መርከቡ እንደማይሰጥ እሱ የማዕበሉ ጌታ ማዕበሉን ጸጥ ረጭ ሊያደርግ የሚችል አምላክ ከኛ ጋር እንዳለ ማስተዋሉ ትልቅ በሕይወት የመረጋጋት ምስጢር ቁልፍ ሆኖ እናገኘዋለን ማለት ነው። እንግዲህ ከዚህ ክፍል የምንማረው ነገር ቢኖር ጌታችን ኢየሱስ ክርስቶስ በማዕበሉ ላይ ስልጣን አለው። እሱ ደግሞ በሕይወታችን እስካለ ድረስ የሕይወታችን ታንኳ በሕይወት በሚገጥሟት የተለያዩ ማዕበሎች ያለ እርሱ ፈቃድ ምንም እንደማትሆን ከዚህ እንረዳለን ማለት ነው። በመቀጠል የምናየው ደግሞ ይህንን ከተሻገሩ በኋላ ያጋጠማቸው ደግሞ ሌላ እንደዚሁ የሚደንቅ ታሪክ እንደነበር እናያለን። ያን የምናገኘው በማርቆስ ወንጌል ምዕራፍ 5 ላይ ነው። በማርቆስ ወንጌል ምዕራፍ 5 ባህሩን ተሻግረው ጌራሴኖን ወደ ተባለ ሀገር መጡ ይላል። ኢየሱስም ከጀልባ እንደወረደ ርኩስ መንፈስ ያደረበት ሰው ከመቃብር ቦታ ወጥቶ ሊገናኘው ወደ እርሱ መጣ በማለት ስለዚህ ሰው ሁኔታ ያስረዳናል። ማረፊያው እጅግ የሚደንቅ ነገር ነበር። የዚህ ሰውዬ ይህ ሰው በመቃብር ቦታ ውስጥ የሚኖርና ማንም በሰንሰለት እንኳን ሊያስረው የማይችል ነበር ይላል።
በጥቂት ደቂቃዎች ውስጥ ሁሉም ከፍርሃት የተነሳ ወደ ጀልባቸው እየሮጡ እንደነበር መገመት እንችላለን። ይህ የሚያስፈራ ሰው ወደ እነሱ በመጣ ጊዜ እናም ጌታችን ኢየሱስ ዲያብሎስ በዚህ ውስጥ እንደሚሰራ ያውቅ ነበርና ዲያብሎስ እጅ የሚሰጥበትን ሁኔታ እንዳገኘን በዚህ ቦታ ላይ እንመለከታለን። አጋንንት ያደረበት ሰው በጭካኔ ውስጥ ቢሆንም ኢየሱስ ነፃ እንደሚያወጣው አይቶ ነበር። ምንም እንኳን ልመናው በጋኔኑ ድምፅ ተሸፍኖ የነበረም ቢሆን ኢየሱስ ግን እርት አድርጎ ሰምቶ ለሰውየው እምነት ምላሽ የሰጠበትን ሁኔታ እናያለን። እንግዲህ ጌታችን ኢየሱስ ሰውየው ቆሻሻ ቤቱ ያውም ከመቃብሩ የአካባቢው ነዋሪዎች እንደዚሁ የሚያረክሱ የሚባሉ አሕዛብ ነበሩ። ያ ብቻ አይደለም፣ እነሱም የሚያግዷቸው የነበሩት አሳማዎች እንደዚሁ የረከሱ ነበሩ። ስለዚህ ሰውዬ በብዙ የረከሱ ነገሮች ውስጥ ተከቦ የሚኖር ነበር። በመቃብር በረከሱ በሚባሉ ሰዎች መካከል፣ እንደገናም ደግሞ በእነዚህ አሳማዎች። የሆነ ሆኖ ግን ሰውየው በጌታችን በኢየሱስ ክርስቶስ እንዴት እንደነጻ ከዛ ውስጥ እንደወጣ እንመለከታለን። እሱ ንጹሕ ሆኖ ወጣ፣ እነዛ ሰዎች ግን በቆሻሻቸው ውስጥ እንደቀሩ እናያለን። ስለዚህም ኢየሱስ ነፃ ያወጣውን ሰው የጀመረውን ስራ እንዲጨርስ ወኪሉ አድርጎ ወደ እነሱ መካከል ሲልከው እናያለን። ምክንያቱም ጌታችን ኢየሱስ ክርስቶስ እዛ እንዲቀመጥ አልፈለጉም፣ ውጣልን ብለው ነበር። ነገር ግን ጌታ እርሱን ላከና ለነሱ የእሱ ሕይወት ምስክር እንዲሆናቸው የሰራውን ስራ እንመለከታለን። ይህ ታሪክ የሚያስተምረን ኢየሱስ ልመናችን እንደሚሰማና ከምንታገለው ማንኛውም አይነት ችግር እንድንወጣ ሊረዳን እንደሚችል። በእርግጥም የዚህ ሰውዬ ሁኔታ በመቃብር መኖሩ፣ ለያዥ ግን ለገናዥ ማስቸገሩ፣ ያ ሁሉ ነገሮች ጌታችን ኢየሱስ ክርስቶስን ሳይበግረው በእርሱ ኃይል እንዴት እንዳረጋጋው፣ እንዴት እንዳስቀመጠው፣ እንዴት እንዳለበሰው፣ ደግሞም እንዴት ህይወቱን እንደቀየረለት እናያለን። እኛም ዛሬ ምንም ያህል ከባድ ነገሮች በህይወታችን ወደ ብዙ ነገር ውስጥ ወርውረው አሽቀንጥረው ጥለውን ቢሆን፣ ነገር ግን በጌታችን በኢየሱስ ክርስቶስ መመለስ እንዳለ፣ ተስፋ እንዳለ፣ ደህንነት እንዳለ ከዚህ ታሪክ መማር እንችላለን። የዚህን ሰው ህይወት የለወጠ ከውስጡ የነበረውን የአጋንንት ጭፍራ አስወጥቶ እንደገና የእሱ ምስክር አድርጎ ወደ ሰፈሩ የላከ ጌታ የእኛንም ህይወት መለወጥ ይችላል። እዚህ ላይ ደግሞ ስለ ምስክርነት ትልቅ ትምህርት ልብ እንላለን። በእውነት ምስክርነት ማለት በግል ህይወታችን እግዚአብሔር ያደረገልንን ነገር መናገር እንደሆነ፣ ያ ከዛ የሚበልጥ ሌላ ጠንካራ ምስክርነት ስለ እግዚአብሔር ኃይል መሰጠት የሚችል እንደሌለ ከዚህ ታሪክ የምንረዳው የምንማር ይሆናል ማለት ነው። እንግዲህ ወጀቡን አሸነፉ። በአጋንንት የተያዘውን ሰው ጌታ ኢየሱስ ክርስቶስ አሸነፈ። ቀጥሎ ደግሞ የገጠመውን ነገር ስንመለከት በሽታ ነበር። በበሽታ የተያዙ ሰዎች እንዳጋጠሙት እናያለን። እንግዲህ በዚህ ስለነዚህ በሽታዎች በተነገረበት ክፍል ደግሞ አሁንም አንድ ታሪክ በሁለት ታሪኮች መካከል ገብቶ እንመለከታለን። እናም በመጀመሪያ የምንመለከተው በማርቆስ ወንጌል ምዕራፍ 5 ላይ ያለው ነው፣ ከቁጥር 21 እስከ 24 በዚያ ቦታ ላይ ሄደን በምናነብበት ጊዜ የምናገኘው የኢያሪዮስ ኢየሱስን ፍለጋ መምጣት ነበር። እናም ና እባክህ ልጄ ልትሞትብኝ ነው ብሎ ይዞት መንገድ መጀመሩ ነው። ነገር ግን መንገድ እየሄዱ እያለ ሌላ ታሪክ ደግሞ ይገባል። ይኸውም በማርቆስ ወንጌል ምዕራፍ 5 25 34 የሚገኝ ሲሆን የአንዲት ሴት የቀሚሱን ዘርፍ ነክታ መፈወሷን እና ጌታችን ኢየሱስ ክርስቶስ ሁሉም ነገር አቁሞ ያችን ሴት ወደፊት እንዴት እንዳመጣት የሚተርክ ታሪክ። በመጨረሻ ደግሞ እንደገና ወደ ተጀመረው ታሪክ ይመለስና በማርቆስ ወንጌል ምዕራፍ 5 ከቁጥር 35 43 ጌታችን ኢየሱስ ወደ ኢያሪዮስ ሴት ልጅ ዘንድ ደርሶ እንዴት እንደፈወሳት ያሳያል። እንግዲህ ለዚህ ነው ሳንዱች ታሪክ የምንለው፣ በእነዚህ በሁለቱ ታሪኮች መካከል የገባ ታሪክ ስለሆነ። እንግዲህ ምንም እንኳን የሁኔታው አሳሳቢነት ቢኖርም ኢየሱስ ግን ጉዞውን ቀላል የሚመስል ነገር እንዴት እንዳቋረጠው እናያለን። ማን ነው የነካኝ ብሎ ጠየቀ። እንግዲህ አስቡት፣ ኢያሪዮስ በጣም ልጁ በሞትና በሕይወት አፋፍ ላይ ስለነበረች በችኮላ ነበር የመጣው። ጌታውን ቶሎ አቻክሎ መውሰድ ፈልጓል፣ ግን ሰዎች እያጨናነቁት በፍጥነት ሊሄዱ አልቻሉ። በዚህ መካከል ደግሞ ጭራሽ ኢየሱስ ክርስቶስ ቆሞ ማን ነው የነካኝ ብሎ ሲጠይቅ፣ ይህ እጅግ ከባድ ነበር።
ይህን በኋላ ሊፈታው አይችልም ነበርን? የሴቲቷ ልጅ ሕይወት የበለጠ አስፈላጊ አልነበረምን ብለን እንጠይቅ ይሆናል። እግዚአብሔር ግን እኛ እንደምናይ አያይ። ልጅቷ ብትሞትም ሊያነሳት እንደሚችል ያውቃል። ሴቲቱ ከሄደች ግን በምትሃታዊ ኃይል እንደተፈወሰች በማሰብ በመንፈሳዊ ጨለማ ውስጥ ሰው እንደሚቀር ያውቃል። ለዚህ ነው ይቺ ሴት ከተፈወሰች በኋላ ወደፊት መታ እግዚአብሔር ያደረገላትን ነገር የምታመሰግንበትና የምትመሰክርበትን እድል ጌታችን ሲሰጣት የምናየው። ታዲያ ጌታችን ኢየሱስ ክርስቶስ እችኛዋን ብቻ ሳይሆን ያችኛዋንም እንደፈወሰ እናያለን። ልጄ ሆይ እምነትሽ አድኖሻል አለ በማርቆስ ወንጌል ምዕራፍ 5 ቁጥር 34 ላይ። በኢየሱስ ማመን ነው እንግዲህ ዋናው ነገር። ለእርሷና ለያሬዎስ ጌታችን ኢየሱስ ክርስቶስ እምነት ምን ያህል ወሳኝ እንደሆነ ይናገራል። እሷን እምነትሽን አድኖሻል ሲል፣ ለያይሮስ ደግሞ ሰዎች መጥተው በመንገድ ላይ ከጌታ ጋር እየሄደ እያለ ኧረ እባክህ መምህሩን አታድክመው ልጅ ሞታለች የሚለውን አሳዛኝ ዱብ እዳ ሲነግሩት፣ ጌታ ግን ወደ ጆሮ ጠጋ ብሎ ያለው እንዲህ ነበር፣ እመን ብቻ እንጂ አትፍራ አለ። ደግሞም ለእናንተና ለእኔም ጌታ ይህንኑ ዛሬ ይለናል። ወገኖቼ እምነታችንን እንዳንጥል፣ እመን እንጂ አትፍራ የሚል ጌታ ከእኛ ጋር አለ። በእርሱ ስንታመን እሱ በራሱ ጊዜ ድንቅን ማድረግ የሚችል ነው። አይቸኩልም፣ ደግሞም አይዘገይም። በሰዓቱ ግን ሁሉን ድንቅና ውብ አድርጎ ይሰራል። አዎ ጌታችን ኢየሱስ ክርስቶስ ሞተች ወደ ተባለችውም ልጅ ወደ አስቀመጡበት ስፍራ ሄዶ እንዴት እሷ ከሞት ወደ ሕይወት እንዳመጣ እንደጠራት እንመለከታለን። በእርግጥም ለእሱ ምንም የሚሳነው ነገር የለም። ብርቱና ኃያል መልካም አባት ነው አምላካችን። እንግዲህ ከዚህ ቀጥሎ ደግሞ የምንመለከተው የተቃውሞ ፈተናዎችን ነው። ጌታችን ኢየሱስ ክርስቶስ ከዚህ በኋላ ወደ አደገበት ወደ ናዝሬት እንደሄደ፣ ነገር ግን በዛ የጠበቀው ግሩም የሆነ በጎ አቀባበል ሳይሆን ጭራሽ እንዴት በከባድ ሁኔታ ተቃውሞ እንደገጠመው እዛ ጋር እንመለከታለን። የናዝሬት ሰዎች ኢየሱስን ያልተቀበሉት ለምን ነበር ያለን እንደሆነ እስቲ በማርቆስ ወንጌል 6 ከ5 እስከ 6 እናንብ። ከዚህ በኋላ ኢየሱስ ከዚያ ተነስቶ ወደ ገዛ አገሩ ሄደ፣ ደቀ መዛሙርትም ተከተሉት። ሰንበትም በደረሰ ጊዜ በምኩራብ ያስተምር ጀመር። የሰሙትም ሰዎች ተደነቁ። እነርሱም እንዲህ አሉ፣ ይህ ሰው እነዚህን ነገሮች ከየት አገኛቸው? ይህ የተሰጠው ጥበብ ምንድን ነው? ደግሞም እነዚህ ታምራት እንዴት በእጁ ይደረጋሉ? ይህ አናጢው አይደለምን? የማርያም ልጅ ያዕቆብና ዮሴፍ የይሁዳና የስምዖን ወንድም አይደለምን? እህቶቹስ እዚሁ እኛው ዘንድ አይደሉምን? በማለት ሲናገሩና ከዛም ሲሰናከሉበት እንመለከታለን። እንግዲህ ኢየሱስ በማስተማሩ ተገረሙ። ሲያስተምር ሲሰሙት ተደነቁበት። የሚያውቁት በመምህርነቱ ሳይሆን በአናጺነቱ ነበር። ቤተሰቡንም ያውቁ ነበር የማን ልጅ የእነማን ወንድም እንደሆነ። ኢየሱስ ታዲያ ለዚህ ንቀታቸው ምን ምላሽ ሰጠ ያለ እንደሆነ በቀላሉ ትቶ ወደ ሌላ የሥራ ዘርፍ አቀን። ለደቀ መዛሙርቱ ያስተማራቸውም የተግባር ምሳሌ ይሄ እንደነበር እዚህ ጋር ልብ እንላለን። ቁጥር 11 ላይ የትኛውን ቦታ የማይቀበላችሁ ወይም ሌላ የማይስማማችሁ ከሆነ ከዚያ ስፍራ ስትወጡ ምስክር እንዲሆንባቸው ከእግራችሁ ስር ያለውን ትቢያ በዚያ አራግፏል ጌታችን ኢየሱስ ክርስቶስ። ስለዚህ ላልተቀበሉት፣ ለተቀበሉት በስሙ ለሚያምኑት የልጅነትን ስልጣን ሲሰጣቸው፣ ላልተቀበሉት ግን ምርጫቸውን አክብሮ ጥሎዋቸው እንደሄደ እናያለን። እንዲህ ኢየሱስ ተቃውሞ ገጥሟቸው ታውቁ ይሆን ይለናል ጥናታችን። ለመረዳት አስቸጋሪ የሆነ ችግር ውስጥ ገብታችሁ ታውቁ ሲሆን፣ አንድ ሰው ተመሳሳይ ሁኔታ ሲያጋጥመው ለመርዳት ልትጠቀሙበት የምትችሉት ከዚህ ተሞክሮ ምን ተማራችሁ ይለናል። ትክክል። ጌታችን ኢየሱስ ክርስቶስ በእውነት ከሱ ምሳሌነት ለራሳችን ትምህርት ወስደን ለሌሎችም ደግሞ ልናስተምረው የሚገባ ነገር ቢኖር እግዚአብሔርን በትዕግስት ስለመጠበቅ፣ እሱን መታመንና እሱን ከፊት ማስቀደም ከሁሉ የሚበልጥ ትልቅ ነገር እንደሆነ እናያለን። እንግዲህ ሌላው ደግሞ ሶስተኛው የሳንዱች ታሪክ ላይ ደርሰናል። ይህ ደግሞ በማርቆስ ወንጌል ምዕራፍ 6 ከቁጥር 7 እስከ 13 ይጀምርና የደቀ መዛሙርቱ ተልእኮ ከቀረበ በኋላ በመካከል ሌላ ታሪክ ይገባል። ይኸውም በማርቆስ 6 14 እስከ 19 የሚገኘ የመጥምቁ ዮሐንስ ሞት ነው። ከዛ ደግሞ እንደገና በቁጥር 30 ላይ የደቀ መዛሙርቱ ሪፖርት መቅረብ ይቀጥላል። እንግዲህ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ትልቅ ተግዳሮት አቅርቦላቸው ነበር። አንዳንድ ተግባራዊ ምክሮችን ከተቀበሉ በኋላ
ሁለት ሁለት ሆነው እንዲሰብኩ ጌታችን ኢየሱስ ክርስቶስ ላካቸው። እነርሱ በነፃነት ሲሰብኩ ዮሐንስ ደግሞ በእስር ቤት እንደነበር እናያለን። ይህ የሚገርም ንጽጽር። እነሱ እንደልባቸው ወጥተው ይናገራሉ፣ ዮሐንስ ግን በእስር ቤት ታስሮ ነበር። ከደቀ መዛሙርቱ ስኬት በተቃራኒ ዮሐንስ ምስክርነቱ በሞት የታተመ እንደነበር እናያለን። ነገር ግን በዚህ ሁሉ ውስጥ ጌታችን ኢየሱስ ክርስቶስ እነሱ እንዲያስተውሉ እንደፈለገም ደግሞ እናያለን። ጌታችን ኢየሱስ ደቀ መዛሙርቱ የተልኳቸውን ዝርዝር ሁኔታ ሰፋ አድርገው ሊያካፍሉ ያስፈልጋቸው ነበር እና የዮሐንስ ደቀ መዛሙርት መምህራቸው ለምን እንደሞተ መረዳት ያስፈልጋቸው እንደነበር ከዚህ እናያለን። ኢየሱስ ፈቀቅ አለ። ነገር ግን ብዙ ሕዝብ ቀርበው በባህሩ ዳርቻ ይጠብቁት ነበር። ባያቸውም ጊዜ እረኛ እንደሌላቸው በጎች ስለነበሩ አዘነላቸው ይላል ማርቆስ ወንጌል 6:34 ላይ። እነርሱም አንድም የሚራራላቸው የሚመራቸው መሪ የሌላቸው ሕዝቦች ነበሩ። ከሮም ነፃ የሚያወጣቸውን መሲህ ይፈልጉ ነበር። ኢየሱስ ግን ከኃጢአት ነፃ የሚያወጣቸውን መሲህ ሆኖ ቀረበላቸው። የዓሣውን ታምር ባዩ ጊዜ ህዝቡ ኢየሱስ የፖለቲካ መሪ ለማድረግ እንደፈለጉት እናያለን። ምክንያቱም ጌታችን ኢየሱስ ክርስቶስ ካስተማረ በኋላ በዛ የተሰበሰቡትን ሰዎች ሁሉ በትንሽ ነገር ሲመግብ የፖለቲካ መሪ ሊያደርጉ ፈለጉ። ደቀ መዛሙርቱም በበኩላቸው የኢየሱስን ሚና እንዳልተረዱት ከዚሁ ክፍል እንማራለን። ታዲያ ኢየሱስ ምን አደረገ ካልን ክብሩን አልተቀበለም፣ ይልቁንም ጸለየ። በማርቆስ ወንጌል ምዕራፍ 6 ከቁጥር 45 ጀምሮ ስናነብሳለን የጌታችን የኢየሱስ ክርስቶስን ልብ በተወሰነ ሁኔታ ማየት እንችላለን። ወዲያውም እርሱ ህዝቡን እያሰናበተ ሳለ ደቀ መዛሙርቱ በጀልባ ወደ ቤተሳይዳ ቀድሞት እንዲሻገሩ አዘዛቸው። ከዚያም ትቷቸው ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ጀልባዋ ባህሩ መካከል ነበረች፣ እርሱም ብቻውን በምድር ላይ ነበር። ነፋስ በርትቶባቸው ስለነበር ደቀ መዛሙርቱ ከመቅዘፊያው ጋር ሲታገሉ አያቸው። አራተኛውም ክፍለ ሌሊት ገደማ በባህር ላይ እየሄደ ወደ እነርሱ መጣ፣ በአጠገባቸውም አልፎ ሊሄድ ነበር። ነገር ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መስሏቸው ጮኹ። ሁሉም እርሱን ባዩት ጊዜ ደንግጠው ነበር። እርሱም ወዲያውኑ አነጋገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ምን ያህል ድንቅና ታምር ሰሪ እንደሆነ ነው እንግዲህ ከዚህ ቦታ የምንማረው። ስለዚህ በእሱ ላይ እምነታችንን ጥለን እሱ በፊታችን እንዲቀድም እኛም ደግሞ እንድንከተለው እሱ በሚመራን መንገድ እንድንሄድ እሱም የወደውን እንድንወድ እሱም የሚፈቅደውን በሕይወታችን እንድናደርግ ተጠርተናል። ይህንን ማስተዋል ይጠበቅብናል። እንግዲህ በመጨረሻ የነፍሳት ሁሉ ጥንካሬ በእግዚአብሔር እንጂ በሰው ውስጥ አይደለም። እርጋታና መተማመን ልባቸውን ለእግዚአብሔር ለሚሰጡ ሁሉ ብርታት ይሆናል። ክርስቶስ በእኛ ላይ ያለው ፍላጎት ተራ ሳይሆን እናት ለልጇ ካላት ፍላጎት የሚበረታ ነው። አዳኛችን በሰው ስቃይና ሐዘን፣ በስድብና በትችት፣ በመሳለቅ፣ በመናቅና በሞት ገዝቶናል። በፍርሃት ውስጥ ያላችሁ የእግዚአብሔር ልጆች እርሱ ይመለከታቸዋል። እርሱ በእርሱ ጥበቃ ስር በመተማመን እንድትቀመጡ ያደርጋቸዋል ይለናል። ይህ ትልቅ እድል ነው። እግዚአብሔር በነገር ሁሉ በእኛ ውስጥ ያለውን ነገር የሚያስተውል ድንቅና መልካም አምላክ ስላለን ስሙ ለዘላለም የተባረከ ይሁን።